ሰላም ጤና ይስጥልኝ ወደ ተመልካቾቼ እንዴት ናችሁ ደህና ናችሁ ወይ ዛሬ ይዤላችሁ እንደመጣሁትኝ የበቆሎና የቴፍ እንጀራ የአብሲት የተጋገረ እንጀራ ነው በጣም አሪፍ አይኑ ለስላሴው እንደመጣሁት ሲካ በጣም ቆንጆ እንጀራ ነው እንደምትወዱ ተስፋ አደርጋለሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ እና የደወል ምልክት ተጫኑ ለወደፊት ምለቃቸውን ቪዲዮዎች ታገኛላችሁ ማለት ነው ወዳችሁስ ደግሞ ላይክ እና ሼር አድርጉ አሁን ወደ አሰራሩ እንሄዳለን እሺ በመጀመሪያ የማደርገው የጤፉንና የበቆሎን ድቄት አንድ ላይ አቀላቅልና አምሰዋለሁ ከዛ በኋላ ከታመሰ በኋላ ቀዝቀዝ አድርጌ ነው እንመለከው ማለት ነው እንትን የዱቄቱ አይነት ምን አይነት ዱቄት ተጠቀምኩ የሚለውን እንትኑ እስከመጨረሻው ላይ አረግላችኋለሁ እስከመጨረሻው ካያችሁት የጤፉ አይነትና የበቆሎውን አይነት እዛ ጋ ታገኙታላችሁ ማለት ነው እሺ አሁን ድቄቱ ቀዝቅዞልኛል ምን አድርጋለሁ ወነፋለሁ በመጀመሪያ መጠኑ እዚህ ጋር በጣም የለከው ነው እንትኑ ብለው ምነፈው ማለት ነው ግን መጀመሪያ ምን የለክቼ ስላመስኩትኝ አራት ኩባያ የጤፍ ዱቄት እና አራት ኩባያ የበቆሎ ዱቄት ነው እንግዲህ እንደዛ አድርጋችሁ አንድ ላይ ቀላቅያ ከምስኩ በኋላ ነው እዚህ ጋር ነፋት ማለት ነው ቀጥዬ ደግሞ አብሽ ነው ማረገው ግማሽ ሻይ ማንኪያ የበዛ ስለቸገረኝ እዚህ ጋር ትንሽ ነው ያደረኩትኝ ከዛ ቀጥዬ ደግሞ እንደገና ግማሽ የሻይ ማንኪያ እርሾ አረጋለሁ የዳቦ እርሾ እዚህ ጋር ዞም ማረጌ ነው እንዲታያችሁ ብዬ ነው ማለት ነው በጣም አቀርባለሁ ይቀርታ እንግዲህ እንትን ካለባችሁ ከዛ በደም እንደዚህ ካቀላቀልኩት በኋላ ሁለት ኩባያ ወፈር ያለ እርሾ የሊጥ እርሾ ማለት ነው መጨመረው ማለት ነው እርሾ ከሶስት ቀን በላይ የቆየ እንደዚህ አለቅልቀን እናስቀምጠው እርሾ ስለሆነ ለዛ ነው የዳቦ እርሾ ትንሽ ያደረኩበት ማለት ነው ግማሽ ሻይ ማንኪያ በጣም ትንሽ ነው እና አክቲቭ ያደርገዋል የቆየውን እርሾ ከዛ የለከውበትን አለቅልቄ እንትን ካርኩ በኋላ ማቡካት ነው እንግዲህ ድብት ነው የምንለው እዚህ ጋር አቦካኩን እናቴ ድብት ነው የምትለው በደንብ አድርገን እናሸዋለን በወፍራሙ በደንብ አድርገን በግራ አያሸው ነው በአንደኛ የትንሽ እሳት ስለቀጠለኝ ለዛ ነው እና በግሬ ነው እያቦካው ያለሁት ምንም አልተመቸኝም እግራኝ አይደለሁም እና እንደዚህ አድርገን በደንብ ካቦካ ነው በኋላ ወደ ሌላ ቃ ገለብጠዋለሁ ማለት ነው ወደ ማስቀመጫው ወደ ቡሃቃውን የሚባለው አይደል በገጠር ያው ቡሃቃ ግን የሊጥ ማስቀመጫ ቡሃቃ ማውኪያ ነው እንግዲህ በሀገር ደረጃ የሚጠራው ማለት ነው ከዛ ራሱን አልቅልቄ ደግሞ ጨምራለሁ ማለት ነው ውሃ እንግዲህ እንዳያችሁት ወፈር ያለ ነው ሊጡ መቅጠን የለበትም ያው አልቅልቀን እንጨምራለን ብዙም ውሃ አላደርግም ማለት ነው ስጨምር ከዛ ከልቅልኩ በኋላ እንደገና ደግሞ አንድ ካፕ አንድ ኩባያ ውሃ ጨምሬበታለሁ በነገራችን ላይ ውሃውን አነገርኳችሁ ሞቅ ያለ ውሃ ነው ያቦካውበት በጣም የሞቀ አይደለም በጣም የሚያቃጥል ወይም ሊፈላ ያለ አይደለም ዝም ብሎ ሞቅ ያለ ውሃ ነው እሱን ከርነን አሳድረዋለሁ ማለት ነው እንግዲህ አሳድርኩትኝ ያቦካውት ማታ ላይ ነው እንደታያችሁ ጨለም ያለ ነበረ ከዛ ደግሞ እዚህ ጋር ደግሞ እንደምታዩት ቀን አካባቢ ነው ስለዚህ ከ15 ሰዓት ሆኖታል ማለት ነው እንደዚህ ሆኖ ቦክቶ በደንብ ቦክቶ እንግዲህ ወፍራም ቢሆንም ቦክቷል ማለት ነው በደንብ ስለታሸ እና ይሄ ነው እንግዲህ ድብት ቦኮ የሚባለው ከዛ ትንሽ ውሃ አደርግና አጋጥነዋለሁ ማለት ነው ከዛ በኋላ በደንብ አርገን ካጋጠነ በኋላ ቤኪንግ ፓውደር ነው የሚጨምረው
baking powder injera kezi befit ke 7 ke 8 wor befit gagre nebere video yani befrno dikit nebere na betam konjo wotolinyal ezi lay inenen sansalen and shorma manken yaderakut ye baking powder mokrut betam konjo no ingidi and ye shorma manken no yenesenesukbet malesno nesnishe le 3 deqa kedin nadirgwallo kalay malesno liutun kaqatten bohala እንትን ይላል አሁን ይጥላላል ማለት ነው ልክ እንደ አብሲት ነው የሚሆነው እዚጋ ግን ይሄ ምንም ያለ አብሲት ነው እንደምታውቁት አሁን ግን እንታውታላችሁ በተሳማስለው እንዴት እንደሚፈላና ሽላል የሆነ ድምጽ ነገር አለው እና አንድ ዩቲዩበር ማለት ነው ስለ ቤኪንግ ፓውደር ኬሚካል አለው ጥሩ አይደለም ስትል ሰምቻለሁና ታዲያ ጥሩ ካልሆነ ለምን ኬክ ላይ ለምን እንትን ላይ ተጨምራላችሁ እዛም ጨምራችሁ እዚም ጨምራችሁ ያው ነው ተከክነሽ ኬሚካል አለው ሁሉም እንኳን ይሄ እርሾ የዳቦ እርሾ ኬሚካል አለው እና ያው ኬሚካል ፈርሚኔትን እንዲያደርግልን ነው ኬሚካል የተጨመረው እና ይሄን ይመስላል እንግዲህ በጣም አሪፍ ነው እኔ ለማውቀስ ሳይሆን ለማስረዳት ነው ሁለቱም ኬሚካል አላቸው የርሾ ያኛው እርሾ የዳቦ እርሾም ኬሚካል አላቸው ማለት ነው ስለዚህ ይሄንን አጥንተን ቤኪንግ ፓውደር አጥቀሙ ብሎ እርሾውን መጠቀም እንትን ይላልና ያው ሁለቱም አንድ ነው ለማለት ፈልጌ ነው ኬሚካል አድርቻላችሁ ጉግል አድርገ ያገኙ ሰርች ነው ከዛ መጣዱ ሲገደልን እንደዚህ መስፋፋለን ማለት ነው ሩጣችን ቀርታል እና ይቺ መጣዴ እንደውም ብዙ ጊዜ ኮምፕሌንስ አርግ ነበር በጣም መጥፎ መጣር ነችና እንትን እየሰማች ቢታስቸግር ነበር ግን በብልሃት አሁን ይሄ ቤኪንግ ፓውደሩ ላይ ለካ አምቦው ሲጨምር ነው የተንጨረረን ቢያለኝ ማለት ነው እና ይሄን ራሱ ወስጦ እንድስልስ ያለ ነው ያደረገው በጣም አሪፍ ነው ቆንጆ ሆኗል ማለት ነው የአምቦውም ቆንጆ ነው አይናወጣል ግን የዚህኛው ለኔ ምጣድ ተመችቶኛል ከዚህ በፊት የጋገርኩት ከሰባት ነው 8 ወር በፊት የጋገርኩት እንጀራ በቤኪንግ ፓውደር ጋገሬ ነበር እና ያው ብዙ ሰው ገና አልተናሉ አልጀመሩም ለካም በኋላ እንደጀመሩት ቤኪንግ ፓውደር መጠቀም ገና እየተጠቀሙ ጋገር አልጀመሩም እና ጀመሩ በጣም ቆንጆ ነው በእውነት ለክ እንደምታውቁት ነው እንግዲህ አንተኑን አስተዳደራረጉን አሳይዋችሁ ያው ለተጋገሩ ስትሉ ነስነሳችሁ አይኑ በጣም ያምራል ቆንጆ ነው በተለይ ለስላሴው እዚጋ ስከደን ወይም ሳንደር ስለማታወኝ ከዳኑ መስታወት ይመስል ሪፍሬክሽን ያረጋ ይያንጸባረቃ የፒቲን መስል እዛ ጋር ያደረገብኝ እኔ ደሞ ሻሽ አሰሬ ነበርና ለዛ ነው እንትን እየቆረጥኩ አወጣሁት ማለት ነው እንዳለ መስታወት ነው የሚመስለው ከዳኑ እንጀራው በጣም ያምራል ለክ እንደምታውት እንግዲህ ራሳ ይሄው ለስላሴው ከሰረ ራሱ በጣም አሪፍ ነው ቆንጆ እንጀራ ነው እና እንግዲህ በቃ በእንደዚህ ያደርጋችሁ መጋገር ማለት ነው እንደምጣዱም ይለያያል ማለት ነው እኔ አሁን እየጨምጣ በብልሃት ነው መጋገርባት ብዙ ከቆየው የነፍስበታል እንደዚህ ትንሽ አይን ሲያወጣልኝ ክድን ያደርኩ ጋገራለሁ ማለት ነው እና በጣም ቆንጆ ነው እንትን ማለት ነው ከቻላችሁ ደግሞ እንግዲህ ተመልካቾቼ ሼር አድርጉ በእውነት ሼር አድርጉ በተለይ ላይክ አድርጉ አትርሱ ላይክ አድርጉ አበረታቱኝ በእውነት ምንም ማለት አይደለም ሼር ማድረግ ማበረታታት ምንም ማለት አይደለም ከላይ ታገኙታላችሁ እና እንደዛ ነው በጣም ቆንጆ እንጀራ እኔ እራሴ ደስ ብሎኛል እና ከዚህ በፊት የጋገርኩት በጤፍ ሳይሆን ቤኪንግ ፓውደር በፍርኖ ዱቄት በነጭ ዱቄት ነበር እና ከዛ አሁን ከዛ በጤፍ ደግሞ ለምን ቤኪንግ ፓውደር በዛ ከወጣኝ በዚያ አልሞክረውም ብዬ ያው ተሳክቶልኛል ማለት ነው ቆንጆ ነው እንደ ስፖንጅ ነው ዝም ብሎ ተለቅለቅ ለሚለው በጣም ቆንጆ አሪፍ እንጀራ ይሄን የሚመስል እንጀራ ወጣልኝ ሞክራችሁ ንገሩኝ በእውነት በጣም ቆንጆ ነው ያምቦው ካልተሳካላችሁ ደግሞ በዚህ ሞክሩት ያምቦው ከተሳካላችሁት በዚህም ብትሞክሩትም ችግር የለውም
እና እንደዛ ነው በጣም እጅግ አርጋ ያመሰግናል ስትመለከታችሁኝ ተመልካቾቼ ተማሪ ቆንጆ እንጀራ ይሄን የሚመስል አይናማና ወዛማ እንጀራ ያለ አብሲት ጋገርን ማለት ነው በ15 ሰዓት ውስጥ እንግዲህ እንደወደዳችሁ ተስፋ አደርጋለሁ እና ከዚህ በፊት አሁን ለምሳሌ የቾኮሌት የኮኮ ፓውደርም ጋግሬያለሁ በኮኮናት ከጤፍ ጋርም እንጀራ ጋግሬያለሁ 6 types of soft flour የሚለውንም እዩት እና ብዙ እንጀራ ጋግሬያለሁ ሞክሩት ይጠቅማችኋል በያስባለሁ ሰው እንደ ቤቱ ይለያያል የቤቱ ባለሙያ እንደ የቤቱ ስለሚለያይ አይታችሁ ሼር እንደራረግ ሙያ ማለት ነው እና አይኑ ራሱ በጣም ያምራል ይወዚካ እኔ መስላል ተመልካቾቼ እንደምታውቁት ቪዲዮ በጣም አራዘመም አጭር ነው በጣም እንዳያሰለቻችሁ ብያለሁ ለምን እንደ ታቃላችሁ ብዙ ሰው ግማሽም እንኳን አያይም እና እኛ ምንለፈው እኔ ምንለፈው እንግዲህ ታውቃታላችሁ ስራን ነገር እና ሰው ከሁለት ደቂቃ ሶስት ደቂቃ በኋላ አያይም እና አሁን እዚህ እስከዚህ ለምታውልኝ እጅግ አርጌ በጣም አመሰግናለሁ እንደዚህ እስካሁን ለምታውኝ እስከ መጨረሻው ማለት ነው እና አላላያችሁ ደግሞ እዩልኝ እስከ መጨረሻው ቢያንስ እንኳ ግማሹን እዩት በእውነት እንዴት ልፋት ኤዲት ማድረግ መቅረጽ ብዙ ስራ አለውና እንተጋገዝ በጣም እጅግ አርጌ አመሰግናለሁ እኔ ምስል እንጀራጋገረናል ሞከራችሁ ኮሜንት ላይ ጻፉልኝ በጣም አመሰግናለሁ ወዳችኋለሁ እንግዲህ የዱቄቱ ማሳ ፍላወር ወይም የግሉተን ፍሪ ነው የሜዝ ወይም የበቆሎ ኮርን ፍላወር እንደምታውቁት እዚህ ጋር እና የቶርቲያ ዱቄት ነው ቶርቲያ የሚጋገሩበት እንትኔ ደግሞ የጤፉ ደግሞ ማስቀል ጤፍ ነው እኔ መስላል አመሰግናለሁ